ሰላም እንዴት ናችሁ? አሁን የማሳያችሁ እንዴት ኢንድስክሪን ቴምፕሌት ሰርታችሁ ከዛ ኢንድስክሪን ቴምፕሌቱን ከዩቲዩብ ቪዲዮአችሁ ላይ ትጨምሩትና ከዛ በኋላ በዩቲዩብ አክቲቭ እንዲሆን ማለትም ክሊኬብል እንዲሆን እና ሰው ፕሌሊስታችሁን ሌላ ፕሌሊስት ሊሆን ይችላል ወይም ደግሞ እዛው ቪዲዮአችሁ ያለበት ፕሌሊስት አሁን ሰው እያየው ሊሆን ይችላል ወይም ደግሞ ሌሎች ቪዲዮዎችን እንዳይላችሁ እንዲሁም ደግሞ ከቻናላችሁ ሰብስክራይብ እንዲያደርግላችሁ ቪዲዮ ላይ በሚያምር ኢንተርፌስ እንዴት ማድረግ እንደምንችሉ ነው ማሳያችሁ ማለት ነው። ከሱ ለማድረግ ምንድነው ቴምፕሌቱን ለመስራት ምን ያስፈልገናል? ወደ ካንቫ መሄድ ይጠበቅብናል። ወደ ካንቫ ከገባን በኋላ canva.com የሚባል ዌብሳይት አለ። ኦንላይን ነው፣ ፍሪ ነው። ከዛ ክሬት ዲዛይን ትላላችሁ፣ ከስተም ዳይሜንሽን ትሰጡታላችሁ። የምትሰጡት 1920 በ1080 ነው። ሃይቱ 1080 ዊድዙ ደግሞ 1920 የሆነ ማለት ነው። ከዛ ክሬት ዲዛይን ትሉታላችሁ ማለት ነው። ከዛ እዚህ አፕሎድ ውስጥ ትገቡና ኢሜጅ ባክግራውንድ ኢሜጅ የሚሆናችሁን ይሆነኛል ብላችሁ የምታስቡትን አፕሎድ ታደርጋላችሁ ማለት ነው። እኔ የራሴ ከዚህ በፊት የሰራሁት አለ ከቻናሌ ጋር ተያያዥነት ያለው እሱን እጠቀማለሁ። እናንተ ደግሞ ከቻናላችሁ ጋር ተያያዥነት ያለውን ባክግራውንድ ኢሜጅ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ኢሜጁን ከጎግል ውስጥ ሰርች አድርጋችሁ እንትን ማድረግ ነው የሚጠበቅባችሁ ማለት ነው። ሰርች ታደርጋላችሁ፣ ከዛ ባክግራውንድ ኢሜጁን ዳውንሎድ ታደርጉታላችሁ ማለት ነው። ከዛ እዚህ ውስጥ አፕሎድ ኢሜጅ ትላላችሁ፣ ከዛ ዲቫይስ ውስጥ አፕሎድ ታደርጉታላችሁ ማለት ነው። እኔ አፕሎድ ስላደረኩት አፕሎድ የተደረገ ስላለ አስቀድሞ አፕሎድ ማድረግ አይጠበቅብኝም። ከዛ ይሄንን ወስዳለሁ፣ ከዛ ሳይዙን ፊት እንዲያደርግ አድርገዋለሁ ማለት ነው። ከዛ ሳይዙን ፊት እንዲያደርግ ካረኩት በኋላ እዚህ ጋር ላይን ልጨምርበት። እስኪ ኤሌመንትስ ልግባና ከዚህ ጋር ላይን አለ። ይሄን ላይን በ90 ዲግሪ ላቆመው። 90 ዲግሪ ያቆምኩት፣ ከለሩን ልቀይረው። ወደዚህ ከለር ቀየርኩት ማለት ነው። ከዛ በኋላ እዚህ ጋር ቴክስት ልጨምር። ቴክስቱን ምን ልበለው? ዋች ሞር ልበለው። ወደ ላይ ልውሰደው። እዚህ ጋር አድርገው፣ ሳይዙን ትንሽ ልቀንሰው። እሺ አሁንም ትንሽ ቀነስ ሳይዙ። ከዛ ደግሞ በዚህኛው ሳይድ ደግሞ ሰብስክራይብ ሂር የሚል ጨምር ማለት ነው። ሳይዙን ከዛኛው ጋር ተመሳሳይ ለማድረግ 48.8 ላድርገው። 48.8 ላድርገው። ኢንተር ልበለው። ከዛ እዚህ ጋር ኮንትሮል ፕላስ ኤ ሰብስክራይብ ሂር ልበለው እና ከዛ ዳር ላይ ላድርገው። እዚህ ጋር አረኩት ማለት ነው። ከዛ ይሄንን ኢሜጅ ሰርች ከጨረስኩ በኋላ አስቀድሜም ከፈለኩ እዚህ ጋር ብለር እንዳይሆን እዚህ ጋር በደንብ ጎላ ብሎ እንዲታይ እንትን አድጀስት ውስጥ ገብቼ ሳቹሬሽኑን እንዲሁ መጨመር እችላለሁ ማለት ነው። እንደዚህ በቂ ነው። ከዛ 23 ሳቹሬሽኑን ብለሩን ደግሞ -35 አረኩት ማለት ነው፣ ጎላ ብሎ እንዲታይ። ከዛ ዳውንሎድ አደርጋለሁ ማለት ነው። ይሄንን ሪኔም ላድርገው፣ ወደ ኢንድ ስክሪን ልቀይረው። ኢንድ ስክሪን ልበለው፣ ስክሪን አልኩት ማለት ነው። ከዛ ይሄንን ነው ከቪዲዮ ውስጥ የሚጨምረው ማለት ነው። አረኩት። ስለዚህ ይሄንን አሁን በካምታሻ ከቪዲዮ ውስጥ ጨምረዋለሁ፣ ሙዚቃም ጨምሬ ማለት ነው። የሰራነውን የኢንድ ስክሪን ቴምፕሌት ሚዲያ ላይ ከቪዲዮአችሁን ኤዲት ከምታደርጉበት ላይ እሱን ኢምፖርት እናደርጋለን ማለት ነው። እኔ ካምታሻ ነው የምጠቀም። እዚህ ጋር ኢምፖርት ሚዲያ አለና ቴምፕሌቱን ኢምፖርት አደርጋለሁ፣ ኢንድ ስክሪን የሚለውን ማለት ነው። ኢምፖርት አደረኩት። ከዛ ሁለት ጊዜ ላድርገው፣ 10 ሰከንድ ቢሆን አሪፍ ነው።
እዚህ ጋር ከቪዲዮ መጨረሻ ላይ እንደምታዩት ተጨምሯል ማለት ነው ቴምፕሌቱ። አሁን ምንድነው ማድረግ መሰላችሁ ሙዚቃ በጨምርበት የተሻለ ነው የሚሆን አሪፍ ይሆናል ማለት ነው ዝም ከሚል። ስለዚህ ከዩቲዩብ ውስጥ የተፈቀደ አውዲዮ ላይብራሪ ላይ ገብታችሁ የተፈቀዱ አሉ ማለትም ከቪዲዮአችሁ ላይ መጨመር የምትችሉት። እኔ ምን አደርጋለሁ መሰላችሁ ፊልተር አደርጋለሁ። ካልም የሆነ ሙዚቃ ነው የምፈልግ የተረጋጋ ማለት ነው። እዚህ ጋር መጀመሪያ ላይ የመጣልኝን ይሄኛውን ዳውንሎድ ላድርገው ማለት ነው። አይዲኤም ካላችሁ ዳውንሎድ ያደርግላችኋል። እዚህ ጋር ዳውንሎድ ላድርገው። ከዛ በኋላ አሁን እዚህ ጋር ካምታሽ ውስጥ ገብቼ ሙዚቃውን አፕሎድ አደርጋለሁ ማለት ነው። ኢምፖርት አደርጋለሁ ኢምፖርት ሚዲያ ብዬ። ከዛ ኢምፖርት ካረኩ በኋላ ሙዚቃው ከታች ይሁን ከላይም ማድረግ ይችላል ችግር የለውም። ከዛ ከታረጓለሁ ማለት ነው። ሙሉ ለሙሉ ሳይሆን የምፈልገው ሙዚቃውን ለ10 ሰከንድ ብቻ ነው። ስለዚህ ጨመርኩት ማለት ነው። ሙዚቃውንም ጨምሬያለሁ እንዲሁ ደግሞ እንትኑንም ጨምሬያለሁ ማለት ነው። ይሄ ፒክቸር ኤንድ ስክሪኑንም ጨምሬያለሁ ማለት ነው። ከዚህ በኋላ ቪዲዮን አፕሎድ ማድረግ ነው የሚጠበቅብኝ ማለት ነው። ቪዲዮን አፕሎድ ተደርጓል አርጌዋለሁ። ቪዲዮን አፕሎድ ካደረጋችሁ በኋላ ወይም ደግሞ ከዚህ በፊት አፕሎድ የተደረገ ቪዲዮ ሊሆን ይችላል። ከዛ ወደ ዩቲዩብ ስቱዲዮ እንሄዳለን ማለት ነው። ከዛ ቪዲዮስ ውስጥ እንግባና እንትን እንላለን ማለት ነው። ኤዲት እናደርገዋለን። ዲቴልስ የሚለውን ተጭነን ከዛ ከታች ወደ ኢንድ ስክሪን ወደሚለው እንሄዳለን ማለት ነው። እዚህ ጋር እኛ የሰራነው የትኛውን አይነት ነው? ሁለት ቪዲዮ ከዛ አንዱ ፕሌሊስት ያለበት አንዱ ቪዲዮ ወይም ሁለት ቪዲዮ ሊሆን ይችላል። ከዛ በዚህኛው ሳይት ደግሞ አንድ ሰብስክራይበር ያለችባት ነው። እችን መረጥኩ ማለት ነው። ከዛ ሶስት ነው ያለው። አንደኛው ዳግማዊ የቻናሌ ነው ሰብስክራይብ ሰው እንዲያደርግልኝ የማደርግበት፣ ሁለተኛው ደግሞ ቪዲዮ የምጨምርበት፣ ሶስተኛው ደግሞ ፕሌሊስት የምጨምርበት ማለት ነው። ከዛ ይሄኛውን መረጥኩ። መጀመሪያ ቪዲዮ ልምረጥ። ከዚህ ውስጥ ይሄንን ኤዲት ማድረግ እችላለሁ። የፈለኩትን ቪዲዮ መርጣለሁ ማለት ነው። አሁን የሰራሁት ቪዲዮ ጋር ተያያዥነት ያለው ቪዲዮ ባረግ የተሻለ ነው ብዬ ስላሰብኩ አረጋለሁ ማለት ነው። ስለዚህ ይሄኛው ከዛኛው ቪዲዮ ጋር ተመሳሳይነት አለው ጨመርኩት ማለት ነው። ከዛ በኋላ እንትኔ ደግሞ ሰብስክራይብ የሚያደርጉልኝም ይሄም የኔ ዲፎልት ነው። ዳግማ ያባተላይ ሰብስክራይብ እንዲያደርጉ ይመጣል ማለት ነው። ሌላ ደግሞ ፕሌሊስት ደግሞ ከእንትኔ ጋር የተያዘ አሁንም ከቪዲዮ ጋር የተያዘ ፕሌሊስት ይሄኛው ነው። 16 ቪዲዮ ያለው እሱን ጨመርኩ ዩቲዩብ ቻናል የሚለው ማለት ነው። ከዛ ደግሞ ሰዓቱን ወስናለሁ ማለት ነው። ሰዓቱን ሁሉንም እንትኑ ከሚጀምር ከስንት ነው? ከ41 ነው የሚጀምር። ስለዚህ ከ41 አደርገዋለሁ ማለት ነው። 10 ሰከንድ ሲቀረው ነው የሚጀምር። ለዚህኛውም እንዲሁ በተመሳሳይ አደርጋለሁ። ከ41 አደርጋለሁ። ከ41 ጀምሮ ይታያቸዋል ማለት ነው። ከ17 ይሄኛውንም ፕሌሊስቴም የሚመጣ ከ41 ጀምሮ ነው። አክቲቭ የሚሆን ክሊኬብል የሚሆን ማለት ነው ከ17 ማይክሮ ሰከንድ ጀምሮ። ከዛ ይሄን ሶስቱንም ካረኩ በኋላ ሴቭ እለዋለሁ ማለት ነው። እንግዲህ ሴቭ ተደርጓል ማለት ነው። አሁን ማድረግ የሚጠበቅብን ከዩቲዩብ ላይ መጨመሩን ማየት ብቻ ነው የሚጠበቅብን። ስለዚህ ዩቲዩብ ላይ ገብተን መጨመሩን እናያለን። አሁን እንግዲህ እናያለን ማለት ነው። 10 ሰከንድ ሲቀረው ጀምሮ እንዴት እንደሚሆን አሁን እናያለን ማለት ነው። ሙዚቃውን መጨመሩ እንዲሁም ደግሞ እንትኑ ይሄ ቴምፕሌቱን መጨመሩን ይሄን ስክሪኑን እናያለን ማለት ነው። ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ሁኑ። ይሄኛው ፕሌሊስት ነው፣ ይሄኛው ደግሞ ቪዲዮ ነው፣ ይሄ ደግሞ ሰብስክራይብ የሚደረግበት ነው ማለት ነው። ይህን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑ።